ሰላም ውድ የኔቲቪ ቲቪ ቻናል ተመልካቾች ይህ የኤቲቪ ወቅታዊ ዜናዎቻችን ናቸው። በቅድሚያም አርስተ ዜና። የኢትዮጵያ ወንጌላዊ አማኞች አብያተ ቤተክርስቲያናት ካውንስል በመላው ሀገሪቷ ዙሪያ ለሚኖሩ አብያተ ቤተክርስቲያናት አንድነት የወንድማማችነት ህብረት ጊዜ አዘጋጁ። በዚህ ዕለት የእግዚአብሔር ሰው ነቢይ ደረሰ ላቀው የኔቲቪ ቲቪ ቻናል የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን መስራችና ባለራዕይ ስለነበረው ጊዜ ንግግር አደረገ። ታሳስ 22 2013 ዓ.ም ተመረጠ በመሃል መሰረተ ክርስቶስ ቤተክርስቲያን የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያን ካውንስል ባዘጋጀው አጠቃላይ አብያተ ቤተክርስቲያናት የህብረት ጊዜ ብዙ ነቢያቶች፣ ሐዋርያቶች፣ ወንጌላውያን፣ ፓስተሮች እንዲሁም የቤተክርስቲያን መሪዎች ሌሎችም ምእመኖች ተገኝተው ነበር። በዚህ ልዩ ፕሮግራም ያምልኮና የቃል ጊዜ እንዲሁም የጸሎት ጊዜ ነበር። የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያን ካውንስል ባደረገው አጠቃላይ አብያተ ቤተክርስቲያን የህብረት ጊዜ ለኢትዮጵያ ታሪክ ከመነቃቀፍ ከመተቻቸት የራቀ የወንድማማችነት ህብረትን ለመፍጠር ታስቦ የተዘጋጀ ስለመሆኑ ይህ እጅጉን እንዳስደሰተውና በዚህም ህብረት እግዚአብሔር ሊከብር እንደሚችል የእግዚአብሔርን ቃል መሰረት አድርጎ የእግዚአብሔር ሰው ነቢይ ደረሰ ላቀው እንዲህ ሲል ገልጿል። ሰላም ሰላም እንደምናላችሁ በመላው ዓለም ያላችሁ የአኖይንቲንግ ቲቪ ቻናል ወዳጆች እንዲሁም ደግሞ በተለያየ አካባቢ ያሉ የመንፈሳዊ ቻናሎችን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስም ሰላም ሰላም ማለት ወዳለሁ። ዛሬ እንግዲህ በዚህ የተገኘሁት የኢትዮጵያ ወንጌላውያን አማኞች ካውንስል ባዘጋጀው ፕሮግራም ላይ ነው። በዚህ ፕሮግራም ላይ በጣም የሚገርም የእግዚአብሔር ህልውናን አስተውያለሁ። በጣም ደስ ብሎኛል። ከሁሉ በላይ እግዚአብሔር አምላክ በቃሉ የሚናገረውን እውነት በዚህ በማየቴ በጣም ደስ ተሰኝቼ እንደገናም ደግሞ ሁላችሁንም በዚህ ፕሮግራም ላይ የነበሩትንም ሰዎች መባረክ ወዳለሁ። እንዲሁም ደግሞ የእግዚአብሔር ቃል ሲናገር የወንድሞችን ህብረት ያጠናከረን እንድንሄድ በወንድሞች ህብረት መካከል የታዘዙን በረከት ሁላችንም እንድንካፈል እግዚአብሔር ቃል ይመክራል። መጽሐፍ ቅዱስ በወንድሞች መካከል የታዘዙ በረከቶች ወይም ህይወቶች እንዳሉ ይናገራልና በዚህ በወንድሞች መካከል የታዘዘውን ህይወትና በረከት እንዳለ በደም ኤክስፒሪየንስ አድርጌያለሁ። እግዚአብሔርን በዚያ አመሰግናለሁ። ይህ ድንቅ ጊዜ ነበር። በጣም በጣም የተወደደ ጊዜ ነበር። መጽሐፍ ቅዱስ ሲናገር ኖሆ ወንድሞች በህብረት ቢቀመጡ መልካም ነው፣ ያማረ ነው። እግዚአብሔር በረከትና ህይወትን በዛ አዟል ነው የሚለው። እንግዲህ የታዘዘውን በረከትና ህይወት ለማገናኘት የሚፈልግ ማንኛውም እግዚአብሔር ልጅ የሆነ በየትኛውም አካባቢ ያለ ሰው እንደዚህ አይነት የወንድሞችን ህብረት ማዘወተር እንዳለበት እግዚአብሔር ቃል ይመክራል። በዛ መካከል የሚያስነሳቸው ብዙ ወንድሞችን እንደሚኖሩ እግዚአብሔር ቃል ሲናገር ከወንድሞች መካከል ነቢይን አስነሳላቸዋለሁ ነው የሚለው እና አገልጋይ የሚነሳው ወንድሞች ሲሰባሰቡ ነው። የእግዚአብሔር በረከትና ህይወት ያለው ወንድሞች ሲሰባሰቡ ነው እና በዚህ ያለውን ህብረት በመላው ዓለም ወይም በመላው ኢትዮጵያ ያላችሁ የእግዚአብሔር ወዳጆች ወይም ደግሞ በክርስቶስ ኢየሱስ ድናችሁ ዳግም የተወለዳችሁ ሁላችሁ እንዲህ ያለውን ህብረት እንድታዘወትሩ እየመከርኩኝ ተባረኩ። ጌታ ይባርካችሁ። እንዲሁም የኢትዮጵያ ጴንጤቆስቴ አብያተ ቤተክርስቲያናት ፕሬዝዳንት የሆኑት ፓስተር እሸቱ ቀድሞ ከነበረው አሁን ያለው የቤተክርስቲያን እንቅስቃሴ የተሻለ እንደሆነና በአሁኑ ሰዓት የመንፈስ ቅዱስ እንቅስቃሴ ይበልጥ እየተገለጠ ስለመሆኑ ተናግረዋል። የዛሬው የተሰበሰብንበት ዋና ዓላማ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል። ይህ ካውንስል በስድስት ህብረቶች የተቋቋመ ነው። ሁላችሁም እንደምታውቁት እግዚአብሔር ወደ አንድ ጥላ በዚህ ካውንስል ስም ነው ያመጣን። እግዚአብሔርን በጣም እናመሰግናለን። የክርስቲያን ታሪክ እናንተ አታውቁም እንጂ በጣም አስቸጋሪ ጊዜ ነው ያሳለፍነው። መለያየቱ፣ አንዱ ሌላውን ማውገዙ፣ ተለያየ በጣም አሳዛኝ ሁኔታ ነው በኢትዮጵያ ውስጥ የነበረው። ሌላው ከዚህም ደግሞ ሌላ በስደቱ አልፈን የመጣ ነው። በእውነት እንደዚህ አይነት ጊዜ ይኖራል ብዬ እኔ ያላሰብኩ፣ እግዚአብሔር ይመስገን ለማለት የሚያስፈራ ጊዜ ነው ያሳለፍ ነው። ከአሁን በኋላ መወጋገዝ አይኖርም፣ አንዱ ሌላውን ማውገዝ አይኖርም። ተያይዘን እግዚአብሔር ስራ እንድንሰራ ነው እግዚአብሔር ይህንን እድል የሰጠን ማለት ነው። በመሰረቱ በደንብ እኮ ብናስብ አንድ ነን፣ አንድ ቤተሰብ ነው ማለት ነው። የአንድ አባት ልጆች ነን። የምንሰራው ስራ እኮ አንድ ቤት ነው እያነጽን ያለ ነው። አብያተ ክርስቲያናት ሁሉ በተለያየ ስም የሆኑ እንጂ ሁሉም እኮ እየሰሩ ያሉት አንድ ቤት ነው። የቤቱ ስራ የሚያልቀው መቼ ይመስላችኋል? ጌታ ሲመጣ ነው። እያንዳንዳችን በየአቅጣጫው የምንሰራው አንድ ስራ ነው። ስለዚህ አንድነት አለን በጌታ ማለት ነው። መገፋፋት ይቀራል ካሁን በኋላ። በሀገራችን እግዚአብሔር በየአቅጣጫው ብዙ ወጣቶች የተቀቡ እያየሁ ነው ያለሁት። ወደ ካውንስሉ እየመዘገብን ያለ ነው።
ብዙዎችን እግዚአብሔር እየተጠቀመባቸው ነው ያለውና ከዚህ የበለጠ ሪቫይቫል እንጠብቃለን ኢትዮጵያ ውስጥ ማለት ነው። በአገራችን ከ50 አመት በፊት እኔ እንኳን የደረስኩበት አይመስለኝም ከ50 አመት በፊት አንድ ጊዜ ሪቫይቫል ኢትዮጵያ ውስጥ ተነስቶ ነበር። እንደዛ አይነት ሪቫይቫል እንደሚነሳ እንጠብቃለን። ይሄንንም ጌታ ተናግሯል ይነሳል። አሁን እየተካሄደ ያለው የመንፈስ ቅዱስ የኃይል አገልግሎት በጣም አስደናቂ ነው። ሰዎች ሲድኑ ታያላችሁ። እዚህ ያሉ ምናልባት ሊቃውም ይችላል ሰዎች ከርቀት እየመጡ ከውጭ ሀገር እየመጡ ከአረብ ሀገር ከአውሮፓ ከአሜሪካ ፍሎ ያረጉን ወደዚህ ምን ለማግኘት ፎስ ለማግኘት ደህንነት ለማግኘት የኢየሱስን ጌታነት ለመቀበል ወደዚህ ብዙ ፍሎ ያደረገን ህዝቡ ማለት ነው። ይሄ እግዚአብሔር እየሰራልን ያለው ድንቅ ስራ ነው። ኖ ይሄን ስራ እየሰራን ያለ ነው። ሌት ተቀን አሁን እየመዘገብን ነው እየሰራን ነው። ካምስሉ አባል እያደረግን ያለ ነው። ሌሎችም በኢትዮጵያ ያላችሁ ስሙኝ መልእክቴን እየመጣችሁ ተመዝገቡ። ካምስሉ አባል በመሆን የሚገኝ ከፍተኛ ጥቅም አለ ማለት ነው። ልክ ሌሎቹ ሁለት ትላልቅ ሃይማኖቶች አሉ በአገራችን እንደምታውቁት ቀደም ብሎም ቢሆን እነሱ ነጻነት አላቸው ወይንም ደግሞ ነጻነት ስራቸው ምን ማለት ነው በመንግስት እውቅና አላቸው የፈለጉትን የልማት ስራው ለመስራት ይችላሉ። ገቢ የሚያስገኝ ነገር ሁሉ ቤት ሁሉ እየሰሩ የሚያከራዩ እንዳሉ እናቃለን። የሃይማኖት ድርጅቶች አይደለም እኛ አሁን እንደዛ አይነት ድል ነው ያገኘነው። ለጌታ ስራ እየሰራን ጌታን እናከብራለን እየሰራን አገራችን በወንጌል እንድትጥለቀለቅ እናደርጋለን ማለት እኛ እየሰራን ማለት ነው። ይሄንን እድል አግኝተናል። መንግስት ይሄንን እድል ሰጥቶናል ሁላችሁም እንደምታውቁት እና ህጋዊ ሰውነት አግኝተናል። ከሌሎቹ እኩል መብት አለን ማለት ነው። እያንዳንዳችሁ የጌታን ስራ የምትሰሩ ባላችሁበት ቦታ ሁሉ ባለ መብት ናችሁ። እግዚአብሔር መብት ሰጥቶናልና በስራችሁ እንድትቀጥሉ ላብረታታችሁ ፈልጋለሁ ማለት ነው። ኢትዮጵያን እግዚአብሔር ይባርክ። ሁላችሁንም እግዚአብሔር ይባርካችሁ። በዚህ ጨርሳለሁ። እንዲሁም ሌሎች አገልግሎቶች አስተያየታቸውን ገልጸዋል። በመላው ኢትዮጵያ ያላችሁ እንዲሁም ከኢትዮጵያ ውጪ ያላችሁ ዘራችሁን ለመዝራት የቤተ ክርስቲያኒቷን አካውንት በመጠቀም እንደሚከተለው መዝራት ትችላላችሁ። የምትስገቡበት አድራሻ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን ብላችሁ በሚከተለው የባንክ አማራጮች መጠቀም ትችላላችሁ። በኢትዮጵያ ንግድ ባንክ 100 202 5745 7 4 0 4 5 በአቢሲኒያ ባንክ 1 4 3 4 8 7 0 8 በብርሃን ባንክ 2 5 0 0 1 8 0 0 4 0 8 2 5 በአዋሽ ባንክ 0 1 3 0 4 0 9 1 5 6 7 6 0 0 ብላችሁ በእነዚህ የተለያዩ የባንክ አማራጮች ዘራችሁን መዝራት ትችላላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።